ተናስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ለመስራት በጣም ቀላል የሆነ የፒዛ ሶስ አሰራር ነው። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ ንደርሳችሁ የደውላን መልእክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የፒዛ ሶስን ለመስራት የተጠቀምኩት ሽንኩርት፣ ነጭ ሽንኩርት፣ ቲማቲም፣ የቆርቆሮ ቲማቲም፣ ዘይት፣ ደረቅ የበሶ ብላ ቅጠል፣ የጦስኝ ቅጠል፣ ደረቁን፣ ቁንዶ በርበሬና ጨው ናቸው። ሽንኩርቱንና ነጭ ሽንኩርቱን ደቀቅ አድርጌ ከተፈይ በድስት ውስጥ አድርጌያቸዋለሁ። በራሳቸው አበስላቸዋለሁ። ቲማቲሙን አስቀባለሁ። ቲማቲሞቹን ከቆርቆሮ ቲማቲም ጋር አንድ ላይ አድርጌ ፈጭቼ አዘጋጅቻቸዋለሁ። አስቀባና አብሬ አቁላላቸዋለሁ። ሁለት የሾርባ ማንኪያ የሚያህል ዘይት አስቀባለሁ። እያዘጋጀኋቸውን አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ ቁንዶ በርበሬ፣ አንድ የሻይ ማንኪያ ደረቁን የበሶ ብላ ቅጠልና አንድ የሻይ ማንኪያ ደረቁን የጦስኝ ቅጠል አስቀባና አብሬ አቁላላቸዋለሁ። እየበሱ ብላ ቅጠሉንና የጦስኝ ቅጠሉን ፍራሹንም ካገኘን በሱን መስራት እንችላለን። የፒዛው ሶስ ቆንጆ ሆኖ በስሏል። ለመስራትም በጣም ቀላል ስለሆነ በቀላሉ በቤታችን ሰርተን መጠቀም እንችላለን። የፒዛውን ሶስ በሁለት አይነት መልኩ መጠቀም እንችላለን። አንደኛው ቀጥታ ወደ ፒዛው ዶ አድርገን ማብሰል እንችላለን። ሁለተኛው ደግሞ በዚህ መልኩ ከላይ ቆንጥረን ፈጭተን መጠቀም እንችላለን። ስንፈጨው ትንሽ ነጣ ይላል። የሽንኩርትና የነጭ ሽንኩርቱ ትንሽ ያነጣዋል። ፒዛው ላይ ቲማቲሙ፣ ሽንኩርቱና ነጭ ሽንኩርቱ ፍጥጥ ብሎ ሲታይ ለማይወድ ሰው በዚህ መልኩ ፈጭተን እንጠቀምበታለን ማለት ነው። ይሄን ይመስላል ምርጥ የፒዛ ሶስ አሰራር። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።